የእግዚአብሔር ቃል ክፍል እንደው በቃ በቀላሉ ወተን እንስበክ የምንለው ቦታ አይደለም። የዛሬው አገልግሎት ማለት ነው ሰውን የሚያጽናና የሚሰሙትን ሰዎች ጆሮ የሚያሳክክ ደስ የሚያሰኝ በቀላሉ ማድረግ ይቻላል። ግን ይሄንን የእግዚአብሔርን ቃል ለምን እሰብካለሁ ብዬ ራስን ስጠይቅ እነዚህን ሶስት መልሶች አግኝቻለሁ። አንደኛ በተለይ የእግዚአብሔርን ቃል መጽሐፍ በመናስተምርበት ጊዜ ኤክስፖዝ በመደረግበት ጊዜ የሆነ ክፍል ላይ ደርሰን ይሄን ልዝለለው እንዳንል ያደርገናል። ይሄ የእግዚአብሔር ቃል ነው። ሁሉንም የእግዚአብሔርን እውነት እንድናስተምር ነው እግዚአብሔር የጠራን። ጳውሎስ ሁሉንም ነገርኳችሁ እንጂ ከመጠቅማችሁ ነገር ምንም ነገር አላስቀረውባችሁም ይላል። ስለዚህ ሁሉንም ስለምናስተምር ማስተማር አለብኝ። ሁለተኛው ደግሞ አሁን ህብረተሰባችን ያለበት ቤተ ክርስቲያን ያለችበት ሀገራችን ያለበት ዓለም ያለችበትን አውድ ሳይ ሐዋርያው ጳውሎስ ለሮሜ ሰዎች ሲጽፍ የነበረበት አውድ ላይ ነው ያለነው። እሱ ሲጽፍ ዝም ብሎ ህልማ አይደለም፣ የሰው ኑሮ እያየ ነበር የጻፈው። ስለዚህ እነዛ ሰዎች አሁንም እንደዚህ እየኖሩ ነው። ምናልባትም እኛም መሐከል እንደዚህ አይነት ዝንባሌ ፍላጎት ያለው ሰው ቢኖር ማን ያውቃል? ሶስተኛ ይሄ መሰበክ ያለበት ዋናው ምክንያት ይሄንን እግዚአብሔርን እውነት ባልሰብክ ጎዳዋችሁ እንጂ አልጠቀምኳችሁም። ለቤተ ክርስቲያን ጥቅም ሲባል፣ ለእግዚአብሔር ክብር ሲባል ይሄ ምእመን እንድታነጽ የሁሉ ጊዜ ሸክመ ነው። እንግዲህ ምእመኑ እንድታነጽ የእግዚአብሔር እውነት ሁሉ መነገር ስላለበት ይሄንን ክፍል ሰብካለሁ። አርስቱ ምን ብየዋለሁ? እግዚአብሔር ሲቆጣ በመሰረት ላይ ከመጀመሪያው ጀምሬ እግዚአብሔር እንደኛ ቱግ የሚል አምላክ አይደለም። ራሱ መቆጣጠር አቅቶት ከዛ በኋላ ምን እንደነካኝ አላውቅም ተናድጄ እኮ ነው እንደምል አይነት አይደለም። እግዚአብሔር ሲቆጣ ስንል እንደዛ አይደለም። እግዚአብሔር ሲቆጣ ምን ያደርጋል ስንል እነዚህን የመጀመሪያ ጥቅሶችን አብረን እንመለከታለን። የእግዚአብሔር ቁጣ መገለጫ አንደኛው ሐሳብ አንድ ሮሜ 1:24 ላይ ስለዚህም እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው ይላል። እግዚአብሔር ሲቆጣ አሳልፎ ይሰጣል። እግዚአብሔር ተቆጣ ማለት ጮኸ ማለት አይደለም። ይተወናል፣ ለፈቃዳችን ለመንገዳችን ይተወናል። ስለዚህ የሚለው ቃል ተሰምሮበታል። ምንድነው ያስቆጣው እግዚአብሔርን? ሰዎች ያደረጉት አንድ ነገር አለ ማለት ነው። እነሱ ይሄን ስላደረጉ እኔ ደግሞ ስለዚህ ይሄንን አደረኩ ነው የሚለው። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። እግዚአብሔር ተቆጣ ማለት አሳልፎ ሰጠን ማለት ነው። ሮሜ 1:26 ላይ ደግሞ ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው ይላል። አሁንም አያችሁ ስለዚህ የሚለው ቃል አለ። ሰዎቹ ይህን ስላደረጉ እግዚአብሔር ስለዚህ ይህንን አደረገ። ሮሜ 1:28 ላይ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ይሄ ባልወደዱት መጠን የሚለው ስለዚህ የሚለው ሐሳብ አለው። በሶስቱም ውስጥ ስለዚህ አለ ማለት ነው። እነሱ ባልወደዱት መጠን እሱ ደግሞ ለማይረባ አእምሮ አሳልፎ ሰጣቸው። ስለዚህ በአንድ ቃል እግዚአብሔር ሲቆጣ ምን ያደርጋል? ይተወናል። እግዚአብሔር ስተው ማለት ምን ማለት ነው? ካልፈለጋችሁኝ ለፍላጎቶቻችሁ ተውኳችሁ፣ ችላ ስላላችሁኝ ችላ አልኳችሁ፣ የዘራችሁትን እንድታጭዱ ፈቀድኩላችሁ። ህይወት ያለን ምን እንደሆነ ለማየት ከፈለጋችሁ ያው ለፍላጎታችሁ ተውኳችሁ፣ እዩት አላቸው። ከዚህ ቁጣ እግዚአብሔር ይጠብቀን። እግዚአብሔር ህዝቡን ስተው፣ እግዚአብሔር አንድን ህዝብ ስተው፣ ሀገር ስተው የሚመስለው ይህንን ነው። የእግዚአብሔር ቁጣ በምንልበት ጊዜ የተለያየ ቁጣ አለው። እግዚአብሔር ኢተርናል ራት ወይም ደግሞ ዘላለማዊ ቁጣ የሚባል አለ፣ መመለሻ የሌለው ማለት ነው። በቃ ይሄኛው ግን ሮሜ ላይ የተጻፈው አሁን የእግዚአብሔር ቁጣ የሚለው በውስጡ አሁንም ያላለቀ የእግዚአብሔር የምሕረት ድምፅ በውስጡ አለ።
ህይወቴን ያለ እርሱ ባዶ እንደሆነ ሰዎች አውቀው እንድመለሱ እንጂ ለዘላለም እንድጠፉ አይደለም። ስተዋቸው እዩት። በዚህ በመረጣችሁት መንገድ ሄዱና ምን እንደመስል እዩ። አንድ ወቅት ላይ በቃ አልቻልኩትም ወደ አባቴ ልመለስ እንደጠፋው ልጅ ወደ ልቡ እንደተመለሰው ወደ እግዚአብሔር አባቴ ልመለስ የምሉበት ደቂቃ ላይ እግዚአብሔር ለመቀበል ዝግጁ ነው። እንዴት አወቅ ፓስተር? ምክንያቱም ሳይካትሪስቶች ወይም ሳይኮሎጂስቶች ትልልቅ ዩኒቨርሲቲ እንደ ሃርቫርድ ውስጥ ግራጁዌት ያደረጉ ብዙ በዚህ ጉዳይ የጻፉ ሰዎች እነዚህ ተመሳሳይ ጾታ ግንኙነት የጀመሩ ሆሞሴክሹዋልስ የተባሉ ሰዎች ወደ ኋላ ሊመለሱ አይችሉም። አንዴ በዛ መንገድ በተፈጠሮ መሄድ ስለጀመሩ ወደ ኋላ ሊመለሱና እንደ ጥሩ ዜጋ ሆነው በእግዚአብሔርም ፊት ተቀባይነት ያለው ህይወት መኖር አይችልም የሚል ፓብሊሽ የሚያደርጉት ወረቀት አለ። ለዚህ እኮ ነው ሐዋርያው ጳውሎስ ይሄንን የሮማን መልእክት ሲጽፍ ሐዋርያ ሊሆን የተጠራ ጳውሎስ ይላል ስለራሱ። ኦቶሪቲ ከየት አመጣ? ከየትኛው ዩኒቨርሲቲ ነው ግራጁዌት ያደረከው? ስለ ሰው ባህሪ፣ ስለ ሰው መንገድ ከየት አመጣ ስሉት በእግዚአብሔር የተጠራ ሐዋርያ። ክብር ለጌታ ይሁን። እንግዲህ ሃርቫርድ ምሩቅ እንመን? ሳይካትሪስቶችን እንመን? ወይስ ደግሞ የእግዚአብሔርን ቃል ኦቶሪቲ እንመን? እግዚአብሔር ምንድን ነው የምለው? ልመለሱ ይችላሉ ነው የምለው። የት ጋ ነው እንደዛ ያለው ብትሉ አንዲያ ቆሮንቶስ ምዕራፍ 6 ቁጥር 10 እስከ 11 ላይ አነባዋለሁ። አትሳቱ፣ ሴሰኞችም ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ከወንድ ጋር ዝሙትን የሚሰሩ ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም ይላል። ይሄንን የሚያደርጉ አይወርሱም ይልና የቆሮንቶስ ቤተ ክርስቲያን ሆሞሴክሹዋል የተባሉ ጌይ ሌዝቢያን የተባሉ የዳኑ ጉባኤን እያየ ወረ ጳውሎስ ከእናንተም እኮ አንዳንዶቻችሁ እንደዚህ ነበራችሁ፣ ነገር ግን በጌታችን በኢየሱስ ክርስቶስ ስም አምናችሁ በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ነጽታችኋል ይላል። የእኛ አምላክ ያድናል፣ ያጥባል፣ ይቀድሳል፣ ያነጻል። ክብር ለጌታ ይሁን። እኔ ይህንን ነው የማምነው። ክብር ለጌታ ይሁን። ዓለማችን በኃጢአት የወደቀ ስለሆነ ድራግ ሱስ የተለማመደች እናት ሕፃን ከማይፀን ሲወለድ ጀምሮ እንደዛ አይነት ዝንባሌ ያለው ነገር ቢመጣ እግዚአብሔር ሰውን እንደዛ ፈጠረ ሳይሆን ቤተሰብ ከተለማመደው የመጣ ነገር ሊሆን ይችላል። ነገር ግን እግዚአብሔር አንድ ቦታ ላይ እነዚህ ሰዎች ደርሰው ከዛ በኋላ ወደ እግዚአብሔር እንመለስ ብሉ የመመለሻ መንገድ አዘጋጅቷል እግዚአብሔር። ተመልከቱ፣ እንደዚህ ሆናችሁ እኮ የዳናችሁ አላችሁ፣ የተመለሳችሁ አላችሁ ነው የምላቸው ያለው። ስለዚህ እግዚአብሔር አሁንም በሩ አልተዘጋም ማለት ነው። በፍቅር ወንጌልን ሰምቶ ይሄ የሚያድነውን ኃይለኛ የሆነውን የማያሳፍረውን የመንግስት ወንጌል ሰምቶ ሰዎች ቢመለሱ እግዚአብሔር ዛሬም ያድናል። ክብር ለጌታ ይሁን። ለመሆኑ የእግዚአብሔር የቁጣው ምክንያት እንደዚህ ተቆጥቶ የተዋቸው ምክንያት ከምን የተነሳ ነው ስንል ሶስት ነገሮችን እናያለን። አንደኛ ግደለሽነት ወይም ደግሞ ኢንዲፍረንስ። ይሄ በሽታኛ ውስጥ እንዳለ አውቃለሁ። ከዚህ ነው የሚጀምረው። ምናልባት ወደ መጨረሻ አልደረስ ይሆናል። ሁሉ ነገር የሚጀምረው እንደ ዱብዳ ሳይሆን ከአንድ ቦታ ነው የሚጀምረው። ግደለሽነት የሚል ችግር ነበረባቸው እነዚህ ሰዎች። ላምብቦ ሮሜ 1 21 እስከ 22 ላይ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጦ ነው ይታያል። እግዚአብሔር እንደሆነ ዘላለማዊ ኃይሉ ሁሉ ጊዜ ግልጦ ነው ማነቱ ይታያል። ነገር ግን እነሱ ጋር ምንድን ነው ያለው ችግር? እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙ ነገር አጡ። አላወቅንም እንዳይሉ እግዚአብሔር በግልጽ ራሱን አሳይቷል ይላል። በስነ መለኮት ትምህርት ወይም በቴዎሎጂ እግዚአብሔር ራሱን ያሳወቀበት ሁለት መንገዶች አሉ። አንደኛው ጀነራል ሪቨሌሽን ነው የሚባለው፣ ሁለተኛው ስፔሻል ሪቨሌሽን። ጀነራል አጠቃላይ ሪቨሌሽን ለምን ነው ተባለው ቢባል ለአጠቃላይ ሰው ስለታወቀ ነው። ለተማረው፣ ላልተማረው፣ ለሚያስተውለው፣ ላልተመራመረው፣ በአሜሪካ ላሉት፣ በኢትዮጵያ ላሉት፣ በየትኛውም ላለው ህዝብ ሁሉ እግዚአብሔር ራሱን ገልጧል።
General revelation mallet, ይሄ ነው። ነገር ግን ይሄን የመጀመሪያው revelation ይሄንን የመጀመሪያው መገለጥ ለተቀበሉ ሰዎች እግዚአብሔር ደግሞ ልጁን ኢየሱስ ክርስቶስን ስፔሻል revelationንም ያመጣል። የሞተ ለቃ ቀርኔሊዮስ ለምሳሌ ኢየሱስን ሳያቅ የሮማ ሞተ ለቃ ነው። ያመልካል፣ እግዚአብሔርን ያመሰግናል፣ ይጸልያል፣ ከክፋት የራቀ ነው። እግዚአብሔር ልቡን አየና ቀርኔሊዮስ ወይ ጸሎቴ ተሰምቷል። አሁን በይሁዳ ባለው በቆዳፋቂው በይሁዳ ቤት ያለው ጴጥሮስን አስልካ አስመጣው። እሱ ይሰብክለታል ተባለ። ጴጥሮስ መጣ ሰበከ። ጀነራል ሪቨሌሽን ያገኘው ሰው በኋላ ደግሞ ስፔሻል ሪቨሌሽን አገኘ። ክብር ሁሉ ለጌታ ይሁን። አሁን ምንም በዓለም ያለ ህዝብ እግዚአብሔር በህሊናችን ውስጥ ያደረገው ስላለ ሰው የእግዚአብሔርን ማንነት ያወቀው ሙሴ ወደ ሲና ተራራ ሄዶ 10ቱን ትእዛዝ ከተቀበለ በኋላ አይደለም። ከፍጥረት ጀምሮ እግዚአብሔር ማንነቱን አሳውቋል። የሚያጠፋ ሰው ስላላወቅኩ ነው ማለት እስከማይችል ድረስ እግዚአብሔር ተናግሯል። ማወቃቸው አይደለም ግን አውቀው እንደ እግዚአብሔርነቱ መጠን ስላላከበሩት እና ስላላመሰገኑት ይላል። እኛ እንደዛ ያደረግን ነው እንዳምላክነቱ ያከበርነው ነው እንዳምላክነቱ ያመሰገነው ነው። ይሄን ስላላደረጉ ምን ሆኑ? ግደለሾች ሆኑ። ግደለሾች የለንም እኛ። እግዚአብሔር እንደገለጠልን መጠን በፊቱ እየተመላለስን ነው። ከዚህ ነው መጀመሩ ማለት ነው። የበሽታው የመጀመሪያው ይሄ ነው። ዌስት ሚኒስተር ካታኪዝም የሚባል ዌስት ሚኒስተር እነዚህ በ14ኛው መቶ ክፍለ ዘመን ስኮትላንድ እና እንግሊዝ ውስጥ አሉ። የቤተ ክርስቲያን አባቶች አንድ ላይ ተሰብስበው የሰው የመጨረሻው ግቡ ምንድን ነው ብለው ተነጋገሩ። ከዛ ውስጥ ይሄንን አመጡ። ይሄ በጣም በጣም በሰፊው ሰዎች የተቀበሉት መጽሐፍ ቅዱሳዊ ነገር ነው። The chief and highest end of man is to glorify God and to enjoy him forever. የሰው የመጨረሻ ግቡ እግዚአብሔርን ማክበርና በሱ ደስ መሰኘት ነው። ሁለቱን ነገር ካረግን መሳሳት አንችልም። እሱን ማክበር በሱ መደሰት። እነዚህ ሰዎች ግን እሱን እያወቁ አላከበሩትም ደግሞም አላመሰገኑትም ይላል። እግዚአብሔር በገለጠልን መጠን እንድናከብሮና እንድናመሰግነው ይፈልጋል። ግን ይሄ ግደለሽነት ይውላችሁ እዚ ላይ አልቆመም። ቀጠለ ወደ ሌላ ስፍራ። ሁለተኛ አሳባቸው ተከተሉ። አሳባቸውን ተከተሉ። አሁን ከግደለሽነት ወደ ሐሳብ ወደ ትርጉም ገቡ። የራሳቸው ሐሳብ ውስጥ ገቡ። ሮሜ 1:22 ላይ በሐሳባቸው ከንቱ ሆኑ፣ የማያስተውሉም ልባቸው ጨለመ፣ ጥበበኞች ነን ስሉ ደንቆሮች ሆኑ ይላል። መፈላሰፍ ጀመሩ። ይሄ እኮ የተጻፈው ለግሪክ ፈላስፎች ነው፣ በሮም ላሉት ለተማሩ ሰዎች ነው፣ ለጠቢባን ነው። አወቅን ስሉ ለካ ሞኞች ሆነዋል። ዶክተር አርኤ ቶሪ የሚባሉ ታላቅ እግዚአብሔር ሰው ናቸው። እነዚህን ሰዎች ፊሎሶፈርስ ስለሆኑ ምን አላቸው? ፊሎሶፈርስ አሉ። ፉሊሽ እነሱም ብሎ ደግሞ ፈላስፋ። ከእግዚአብሔር ሐሳብ ወጡ። የማይሆነውን ነገር ተቀበሉ። ይሄ እኮ ማለት እንደዚህ ነው ብለው ለሁሉ ነገር ማብራሪያ ይሰጣሉ። ነገር ግን እግዚአብሔርን እንደ እግዚአብሔርነቱ ማክበር አልቻሉም። ግደለሽነት ለሐሳባቸው ከንቱነት አሳልፎ ሰጣቸው። በሐሳባቸው ከንቱነት አልቆዩም። እነዚህ ሰዎች ወደ ሶስተኛው ደግሞ እግዚአብሔርን ያው በጣዖት ለወጡት ይላል። ሮሜ 1:23 ላይ የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግርም ባላቸው በሚንቀሳቀሱ መልክ መስለው ለወጡት ይላል። በምን ለወጡት? እግዚአብሔርን አሁን ጣዖትን ማምለክ ጀመሩ ማለት ነው። በሰው በወፍ አራት እግር ባለው እንስሳና በሚንቀሳቀስ ነገር በሙሉ ፕሮግረሱን ተመልክቷል። መጀመሪያ ራሳቸውን ማምለክ ጀመሩ። በሰው ነው አምልኮ የተጀመረው። ቀጠሉና ደግሞ በወፍ ሰማይ ላይ በሚበር ቀጠሉና አራት እግር ባለው ቀጠሉና በምድር ላይ በሚንቀሳቀስ በእባቡም በማንኛውም በፉኝቱም ማመን ጀመሩ። እነዚህ ነገሮች ታውቃላችሁ፣ ዛሬ በዓለማችን ላይ በእነዚህ ሰዎች አምላካችን ብለው የሚሰግዱ እንዳሉ። ይሄ ከዛን ጊዜ ጀምሮ የነበረ ነገር ነው። ተመልከቱ። አሁን ግደለሽነት፣ የሐሳብ ከንቱነት፣ አምልኮ የሚባሉ ነገሮች ውስጣዊና መንፈሳዊ ነገር ናቸው። ስሩ እዚህ ጋር ነው ያለው። አሁን እዚህ ያለው ስር በኑሯቸው በባህሪያቸው መገለጥ ጀመረ። ወደ ሶስተኛው ሐሳብ ልውሰዳችሁና እንዴት ተገለጠ? ይሄ ችግር እንዴት ተገለጠ ስትሉ የመጀመሪያ ነገር የተገለጠው በፍትወትና በርኩስነት ተገለጠ። የመጀመሪያው ይሄ ነው። ሴክሹዋል ኢሞራሊቲ
እግዚአብሔርን ትተዋል፣ ግደለሾች ሆነዋል፣ በሐሳባቸው ከንቱዎችና ሞኞች ሆነዋል፣ ጣዖትን አምልከዋል። በኑሯቸው እንዴት ነው የምኖሩት ሲባል ሴሰኝነት ወይም ደግሞ ርኩስነትን መለማመድ ጀመሩ። ምን ማለት ነው ርኩስነት? ልንገራችሁ ወንድሞቼ እህቶቼ ሆይ፣ ርኩስነት ወይም ደግሞ ሴሰኝነት ማለት ማንኛውም አይነት ሪሌሽንሺፕ በባልና በሚስት መካከል ከመደረገው ውጪ ማለት ነው። የግድ ግብረ ሶዶማውያን መሆን የለብንም። በወንድና በሴት መካከል ቢሆን ሳናገባም ቢሆን ካገባን በኋላም ቢሆን የትኛውም አይነት ንክክ በባልና በሚስት መካከል ከመደረገው በስተቀር በእግዚአብሔር ዘንድ ይሄ ሴክሹዋል ኢሞራሊቲ ነው የሚባለው። ሴክሹዋል ኢሞራሊቲ የሆነ የሆነ ነገር ማመቻቸት አንችልም። ዮሴፍ ወደ ግብጽ አገር ከሄደ በኋላ የጶጢፋራ ሚስት ወጣት ነው አየችውና አላገባም እና ኢሚግራንት ነው ሰው ቤት ነው የምሰራው ይሄ የተመቸ ሰው ነው ብላ ያዘችው። ዮሴፍ ምን እንዳለ ታውቃላችሁ? ጌታ እኮ በዚህ ቤት ምንም ለኔ ያልሰጠው ነገር የለም። ያልሰጠው አንቺ እሱ ስለሆንሽ አንቺን ብቻ ነው ያልሰጠኝ። ይሄንን ክፉ ነገር እኔ በእግዚአብሔር ፊት አላደርግም ነው ያለው። ይሄን ክፉ ነገር ክፉ የሆነውን ነገር ዮሴፍ በስሙ ነው የጠራው። ክፉ ነው አለ። በቃ ክፉ ነው። እኛ ክፉ ነው ማለት ነው ያቃተን። እንደዚህ ነው እንትን ያቃል እኮ እግዚአብሔር ምናምን ምናምን ስለምንል የኢሚግሬሽኑንም ጉዳይ የኑሯችን ጉዳይ የቤት ክራዩን ጉዳይ ምናምኑን ሁሉ ያቃል። አረ ይሄ ክፉ ነው ማለት እንድንችል እግዚአብሔር ጉልበት ይስጠን። ምን አደረጉት? ቀቡ። አሁን በዚህ ምድር ላይ አንድ ሰው በዝሙት ወደቀ፣ በዝሙት ወደቀ አይባልም። በዝሙት ወደቀ ከተባለ አንድ ሰው ኃጢአት አደረገ ማለት ነው። ኃጢአት አደረገ ማለት ከእግዚአብሔር ጋር ተጣላ ማለት ነው። ስለዚህ ወደዛ መስመር መሄድ አይፈልጉም ሰዎች። ይሄ አዳን አፌር ይላሉ። አፌር አፌር ምን አይነት አፌር? ቢዝነስ አፌርም አለ። የዛ አፌር ብቻ አይደለም ያለው። ወይም ደግሞ ላቭ ሜኪንግ ይላሉ። ስሙን ለወጥ ያደርጉና ለምንድነው ነገሩ ከባድ እንዳይሆን ያደርጉታል። መጀመሪያ ቀላል አድርጎ ያቀርባሉ። ዮሴፍ ግን ከመጀመሪያውኑ ይሄ ክፉ ነው ድማርክ አደረገ። በቃ ይሄ ክፉ ነው፣ እግዚአብሔር ይሄንን አይወድም። ወገኖች እንደዚህ እንድንል እግዚአብሔር አቅም ይስጠን። ይሄ ነው ትልቁ ችግር። የሆነ ነገር ስናይ በሙቪ መልክ ይምጣ በማስታወቂያ መልክ ይምጣ ምንም ነገር ስናይ ይሄን ባናደርግም ሙቪ ከፍተን ካየን ምንም አይነት ነገር ካየን እግዚአብሔር የለበትን ነገር ካየን ተባብረናል ማለት ነው። ያደርጋሉ ወይም የሚያደርጉትን ሰዎች ደግሞ ያደፋፍራሉ። በቅርብ ጊዜ አንድ ሰው ወደ እኔ ቢሮ መጣ። የሃይማኖት ሰው ነው። መኖናይት ነኝ ነው የሚለው። ያው የተለያዩ መኖናይቶችን ቢኖሩም እና ለስራ ጉዳይ ፈልገህ ነው ምናምን አለ። ከዛ በኋላ ሎካል ቸርች የት ነው ብዬ ጠየቅኩት። ሎካል ቸርች ፈርስት መኖናይት ነው አለ። የት ነው ስለው ሰንታፍና ዳውንታውን አካባቢ ብሮድዌይ አካባቢ ነው አለኝ። ከዛ በጣም እንደው የሆነ ፊቱ ያነበብኩት ነገር ስለነበረ ወደዋል ወይ ቸርችን አልኩት። ከዛ በኋላ እኔ ወደዋለሁ ግን ያው ሰዎች የተለያየ ሀሳብ አላቸው አለኝ። ምንድን ነው ሀሳቡ? ፑሽ ያረኩ እንዳይመስልህ ግን ንገረኝ፣ ምንድን ነው ሀሳቡ አለ። አይ እኛ የሌዝቢያን ፓስተር ነው ያለን አለ። ከዛ በኋላ እሺ አንተ ያቀል ይጠይቃ አልኩት። እኔ አሁን ሮሜን እያስተማርኩ ስለሆነ እናንተ ቤተ ክርስቲያን ሮሜ ምዕራፍ አንድ ይሰበካል ወይ ስለው አይሰበክም አለ። ታዲያ ምንድን ነው የሚሰበከው ስለው ወንጌል ነው የሚሰበከው አለ። ልዩነቱን ትነግረኛለህ ስለው አይ ጳውሎስ ነው እንጂ እንደዚህ ያለው ጌታ ኢየሱስ ክርስቶስ እኮ ስለ ሆሞሴክሹዋል ስለ ተመሳሳይ ጾታ አልተናገረም። ተዋደዱ፣ እርስ በርሳችሁ ተዋደዱ፣ ባልንጀራ እንደ ራስህ ውደድ ነው ያለው እና እዛ ላይ ነው ትኩረት የሚያደርጉት አለ። ስማ አልኩት፣ ጌታ ኢየሱስ እኮ ስለ ቻይልድ ሞለስቴሽን አልተናገረም። ያ ማለት ሄዳችሁ ቻይልድ ሞለስት አድርጉ እያለ አይደለም። ጌታ ኢየሱስ አንድና መሰረታዊ ነገር ዘፍጥረት ምዕራፍ 1 እና 2 ላይ ተናግሯል። ክብር ለእግዚአብሔር ይሁን። ሃሌሉያ። ታውቃላችሁ አይደለም ያ ሰው መፋታት ተፈቅዷል ወይ ሲል ከመጀመሪያ ጀምሮ ወደ ዘፍጥረት ወሰዳቸው። እንደዚህ አይደለም ወንድና ሴት አድርጎ
ፈጠራቸው ራቁታቸው ነበሩ አይተፋፈሩም ነበር ብዙ ተባዙ አለ ባረካቸው ይላል ስለዚህ እግዚአብሔር ወገኖቼ በመጀመሪያ አንድ ነገር ከተናገረ ጌታ ኢየሱስ ያልነካቸው ብዙ ቶፒኮች አሉ ለዚህ ምክንያት ሊሆን አይችልም አንተ ጠፍተሃል አልኩት እኔ ከዛ ውስጥ እንድትወጣ መከራሃለሁ ደስተኛ ነህ ስለው እኔ እዛ ስናመልክ ግን እኔ እዛ ውስጥ እንደዛ አይነት ባልሆንም ፍቅር ነው የሚሰማኝ ደስ ይለኛል ከዚህ ስሜታውነት እግዚአብሔር ያውጣን በእውነት ላይ በእግዚአብሔር ቃል ላይ መቆም ደስ ብሎኛል የቆምንበት መሰረት እንድናውቅ ያስፈልጋል ደስ ያሰኘው ግን የእግዚአብሔር መንፈስ አይደለም ወገኖቼ እንዴት ነው ሰው ወደዛ የሚሄደው ቀስ ያለ ነው በግድለሽነት በሐሳብ ከንቱነት ጣዖትን በማምለክ ከዛ በኋላ በባህሪያችን መገለጥ ይጀምራል ርኩሰት sexual immorality ይሄ ነው አሁን አየሩን ያዘው ብዙ ሰዎች እንደዚህ ይሉኛል እንደው እንደድሮ እንዴት ድንቅነት አምራት ምናምን አናይም ወገኖቼ ጥሩ ነው ድንቅነት አምር ይሄ ነው መጸልየው እግዚአብሔር ክንዱን እንዲያሳየኝ ጸልያለሁ ምን አለ ቤታችንን ብናጸዳ ሰዎች ደፍሮ እንኳን አይተባበራቸውም ይላል በሐዋርያ ሥራ መጽሐፍ ላይ ከቅድስናቸው ከንጽህናቸው እግዚአብሔርን ስለሚያከብሩ ሰዎች ደፍሮ አይተባበራቸውም ይላል ቤታችንን ብናጸዳስ ለምን ይወተን አላጸዳም ብለ ራሳችንን አንጠይቅም ይሄ ነው አየሩን ፖሉሽን ያመጣው ይሄ ነው እንዳንተነፍስ ያደረገን ይሄ ነው የእግዚአብሔር ክንድ እንዳይገለጥ ያደረገው ይሄ ነው እግዚአብሔር በእውነት ከዚህ በሽታ ይፈውሰን አሁን እንቀጥላለን አሁን ርኩሰት ውስጥ ናቸው ነው ሰዎች አሉት ርኩሰት ማለት እንዳልኳችሁ ፍትወት ርኩሰት sexual immorality ይሄ በቃ የተለቀቀ ባህሪ ነው የምናየው እዛ ላይ ግን አላቆሙም ሁለተኛው ግብረ ሰዶማዊነት በግብረ ሰዶማዊነት ነው የተገለጠው ባህሪያቸው ሮሜ 1 26 27 ላይ ስለዚህም እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው ይልና ሴቶቻቸውም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባው ለወጡ እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ ይላል እዛ ላይ ስታዩ ሴቶችም ወንዶችም ጌይ ወይም ደግሞ ለዝቢያ እንደምሉት አሉ እዛ ላይ ግን ወንዶችን ሳይሆን መጽሐፍ ቅዱስ ያስቀደመው ምን ሴቶችን ነው የመጨረሻ መሆን የሚገባቸው ሴት ማለት እናት ማለት ነው ሴት ማለት ሩሩ ማለት ነው ሴት ማለት በቀላሉ ስሜቷ የሚጎዳ ወይም ደግሞ አለ አይደለም እንደ አይነት ቦርደር ጥሳ የምትሄድ አይደለችም አሁን ተገልብጦ ሴቶችን የሚያስቀደመበት ምክንያት በቃ ነገሩ ተገላ የመጨረሻ ሆኗል ማለት ነው የመጨረሻ ሆኗል ማለት ነው ይሄ አሁን ጳውሎስ የዛሬ 2000 የጻፈው ይሄ መልእክት ይው ዛሬ ጧት ታትሞ የወጣ ደንቨር ፖስት ነው መስለው ዛሬ ጧት የወጣ እዚህ ውስጥ ነው የምንኖረው ምን አይነት ጥንቃቄ እንደሚያስፈልገን እንድናይ ብዬ ነው ነይ ሰዎች እዚህ ደረሱ ደረጃ የጨመረ መጥቶ አሁን ያሉበት ቦታ ደግሞ በቃ ወንድ ከወንድ ጋር መጽሐፍ ቅዱስ በጣም ጨዋ በመሰለ ሁኔታ ለባህሪያቸው የሚገባውን ትተው ለባህሪያቸው የማይገባውን ሴት ትተው ከወንድ ጋር ሴቶችም ደግሞ ወንዶችን ትተው ከሴት ጋር እርስ በራሳቸው በዚህ ምኞት ተቃጠሉ ይላል ስለዚህም በሴተታቸው የሚገባውን ብድራት ተቀብለዋል ይላል በዚህ ይሄን በሚያደርጉ ሰዎች ዙሪያ እግዚአብሔር ብዙ ነገር ስለተዋቸው እግዚአብሔር አይደለም ራሳቸው እግዚአብሔር ስለተዋቸው ብዙ ነገር ሆኗል ኢሞሽናሊ በጤነታቸው ላይ በኑሯቸው ላይ በማይበረሰቡ ላይ ወደዛ ግን ለመሄድ አሁን ጊዜ የለኝም ግን አንድ የኢኮኖሚክስ ህግ አለ ይሄ የኢኮኖሚክስ ህግ ምንድነው የሚለው the law of diminishing return ይላል አንድ ነገር ለማግኘት የምናደርገው ነገር አለ ኢንፑት እና አውትፑት መጀመሪያ አንድ ነገር ይደረግና የምንፈልገው ውጤት አለ እነዚህ ሰዎች ከእግዚአብሔር ሐሳብ ወጥተው ሲያመነዝሩ የሚፈልጉት ነገር አለ ደስታ ሰላም ምናምን ነው የሚፈልጉት አናገኝ ስሉ
ያንን ሲያጡ እንደገና ይጨምራል ወደ ርኩሰት አይበቃስል ወደ ተመሳሳይ ጾታ ይቀጥላል እስከ መጨረሻ በሲጋራ የጀመረ እዛ ላይ አያቆምም ይቀጥላል ወደ አልኮል ይገባል በሐሺሽ የጀመረ እዛ ላይ አይቆምም ብዙ አይነት ድራግ አይነት አለ በደም ስር እስከ መውሰድ ድረስ ምንድነው የመጨረሻው ውጤት የምፈልጉት ማግኘት ሲያቀታቸው ማለት ነው ያ ሰላምና እረፍት ግን በኢየሱስ ለኛ ተሰጥቶናል ይሄን ማክበር አለብን ወንድሞች እህቶች ሆይ ይሄንን ማክበር አለብን ሶስተኛው ደግሞ ይውላችሁ ርኩሰት ብቻ አይደለም ግብረ ሰዶማውነት ብቻ አይደለም የስነ ምግባር ዝቅጠት ወይም ደግሞ በእንግሊዝኛ ሞራል ዲፕራቪቲ ይላሉ ሞራል በቃ የአይምሯቸው ምን ሆነ በቃ ላሸቀ ሮሜ 1:8 ላይ እግዚአብሔር ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አይምሮ አሳልፎ ሰጣቸው በቃ አልፈልግም ማሉ እግዚአብሔርን አው ተዋቸው በቃ ለማይረባ አይምሮ ስለዚህ ሰዎች ናቸው ሰው ያደርጋል ብላችሁ ማታስ ወይም ብለንም ማናስበው ነገር ሲያደርጉና ያለ ለምን እግዚአብሔር ትቷቸዋል ወገኖቼ ይሄ በዚህ በኩል ብቻ ነው አሁን በወንድና በሴት በኩል ባለው ሁኔታ ነው እንጂ በአለማችን በብዙ መንገድ የማይረባ አይምሮ የተገለጡበት መንገዶች አሉ። ካናዳ አንድ አመት ባልበለጠ ጊዜው ፓርላማቸው ለምን ሰውና ሰው ብቻ ይጋባል? ለምን ሰውና እንስሳ ይጋባም ብሎ ተነጋግ በፓርላማ ደረጃ አንድ ትልቅ አገር አንድ የተማረ አገር አንድ ምሁራን ያሉበት አገር በዛ ደረጃ ተነጋገሩና በኋላ አይሆንም የሚሉ ሰዎች ደሞ ተገኙ። አሁን አይሆንም ስሉ ምን ነው መስላችሁ? የእግዚአብሔር ሰዎች መስላችኋል አይደል? አይሆንም ያሉት አይደለም። አኒማል ራይት ናቸው የመጡት። አኒማል ራይት ምን አሉ? እንዴ አይሆንም አሉ። ለምን ሲባል አይ አብዩዝ ብትደረጋች እንስሳ አብዩዝ ብደር መናገር አትችልምና በፍጹም ፍቃድ መሰጠት የለበትም አሉ። ወገኖቼ ወድቀናል። ወገኖቼ ጠፍተናል። ወገኖቼ ዓለማችን እዚህ ነው ያለው። መንቃት ያስፈልገናል። እግዚአብሔር ዳዊት ስለሚያቆቅ ቅዱሱን መንፈስን ከነ አትውሰድብኝ ነው ያለው። ገና ወደዚህ ማልቀረበም በአንድ ጥፋት ይሄን ብቻ ለምናሃለው አለው። እግዚአብሔር በዚህ ስፍራ ክብሩን ቢገልጽ ምረት ቢያገንልን ወደኛ ቢያይ ወገኖቼ ብዙ ነገር ይሆናል። ይሄን ቤት ጌታ ያጽዳ። አሜን። ይሄን ቤት ጌታ ያጽዳ። እውላችሁ አንድ ነገር እዚህ ደረሰ ማለት ስቴፖቹን አሳይቻችኋለሁ። አንድ ነገር እዚህ ደረሰ ማለት ርኩስነት ውስጥ ገባም ማለት ሞራሊቲ ውስጥ ገባም ማለት እንደዚህ ተመሳሳይ ጾታ ባለው ንክክ ውስጥ ገባም ማለት ከዛ በኋላ ደግሞ ስነ ምግባራችን እዚህ ደረሰ ማለት ሞራል ብስነት ውስጥ ገባም ማለት እግዚአብሔር ያንን ህዝብ ትቷል ማለት ነው። እዚህ መድረስ ጥሩ ቦታ መድረስ አይደለም። እዚህ መድረስ ከባድ ቦታ መድረስ ነው። ዳዊት ከነዚህ ምረጥ በየትኛው ልቅጣ ሲሉ አንተ ተሻለኛለህ አንተው ያረከኝን አድርገኛል። በሰሞኑ ጾምና ጸሎታችን መተን እንደዚህ ብለን እንድንወድቅ እግዚአብሔር ጉልበት ይስጠን። አረ ጮክ በሉና አሜን በሉ። የሚወጣ በሽታ አለ አሜን በሉ። ምናልባት ዳውንታውን አታስቡ እዚህስ ብኖር እንዳን ሮጥ ያደረገን ነገር በማከላችን ብኖር በቅርብ ጊዜ ቦረና ነበርኩኝ እና ያው ኦሮሚኛ ተናጋሪ ህዝብ ነው ያለው። አንዲት ሴት ወጣት በአውቶቡስ አብረን እንደዳለን ከአንድ ከተማ ወደ ሌላ ከተማ አጠገበ ቁጭ ብላ ነበር። ስልክ ትደውላለች ለይቷ ትደውልና ምን ትላለ ለይቷ ዛሬ ቀኑ ቅዳሜ ነው ነገ እሁድ እንዳመልሽ ቸርች ብለሽ ተተሽኝ እንዳትጂ እኔ በአውቶቡስ መጣለሁ አውቶቡስ ተራ ተቀበኝና ከዛ በኋላ አንድ ቦታ አብረን እንደዳለን አለቻት። ከዛ በኋላ እሷ ስትጨርስ አናገርኳት እንዴ አንቺ አልኳት በኦሮምኛ ለምን እንደው ቸርች አትጂ የምትያዝ ይልቁንስ አንቺም ተባብረሽ ለምን ቸርች አትጂም አልኳት። አንያ ኩፈ አለችኝ። ምን ማለት ነው በኦሮምኛ? እኔ ወድቄያለሁ አለችኝ። ከዛ በኋላ ምን ማለት ነው ወድቄያለሁ ማለት ምናምን አለ። እርሶ ደግሞ ወድቃለሁ ማለት አብረን ጉዞ ጀመርን እነሱ ሄዱ እኔ ወደ ኋላ ቀረው ማለት ነው አለችኝ። አልገባኝም አሁንም። ድሮ ጌታን ታቂ ነበር አልኳት። አዎ አለች። እነሱም ያቁ ነበር አዎ።
ከዛ በኋላ ምን ሆነ ያልኳት አይ በቃ እንደርሶ ነገርኩት እኮ እኔ ወደኩ እነሱ ቀጠሉ ጌታን ለየተከተሉ ቀጠሉ እኔ ግን ወደኩኛለች ገባኝ ነገሩ አሁን እቺ ልጅ ጌታው እንዴት እንደማግዛት እርዳኝ አልኩና አግብተሻል ወይ አልኳት አዎ አለች ልጅ አለሽ ወይ አልኳት አዎ የስንት አመት ልጅ 3 አመት ልጅሽ ጥሩ ልብስ አልብሰሽ ጭቃ ውስጥ ቢገባ ምን ታረጋለሽ አልኳት አይ አውጥቼ አጥባለሁ አለች ለምን እዛው አትተዩም አልኳት አ ልጅ ነው እንዴት ተዋለሁ አለች ከዛ በኋላ እሺ በጣም ጥሩ ነው አልኳት ጥሩ ነው ታዲያ አንቺ በፊት ጌታን መከተል ከጀመርክ በሆነ ኃጢአት ከወደቅሽ ያንቺ ሰባት አውጣሽም ወይ ከዛ ውስጥ እንደ ልጅሽ አንቺ ለልጅሽ እንደራራሽ እሱ ላንቺ አይራራም ወይ አልኳት ኦ እርሷ አሁን የነገሩኝ ነገር አንድ መዝሙር ድሮ ቦረምኛ የሚዘመር አስተዋሰኝ አለች ምንድን ነው ስላት ጻድቅ 7 ጊዜ ይወድቃል 7 ጊዜ ይነሳል የምል መዝሙር ነበር ያለች ክብር ለጌታ ይሁን እውላችሁ በጣም ግን ደስ ያለኝ መሰረታዊ የእግዚአብሔር ሐሳብ ባለማግኘቷ ቅራለኝ አስተማርኳት ደስ ያለኝ ግን መውደቅ እንዳለ እንኳን ገባት መውደቅ እንዳለ ወደኋላ መቅረት እንዳለ ጥፋት እንዳለ ገብቷታል አሁን እዚህ አሜሪካ ቸርች የተቸገር ነው ይሄ ነው ማን ነው የወደቀው ማን ነው የቆመው ማን ነው የበረታው ማን ነው የደከመው አይታወቅም ሰው እኮ መውደቁን ካወቀ እግዚአብሔር ያነሳዋል አረ እግዚአብሔር ያንሳን ወድቀናል ጌታ ሆይ በቃ ግድለሽ ሆነናል አጥፍተናል ማረን ወደዚህ ወደ ማለት እግዚአብሔር ያምጣን እዚህ መድረስ ማለት ከባድ ቦታ መድረስ ማለት ነው እንደ ክፉ ሲቆጠር የነበረው ኃጢአት ዛሬ ጽድቁ ተደርጎ ሲነገር እዚህ ቦታ ደርሰናል ማለት ነው። በጨለማ የሚደረጉ ኃጢአቶች አደባባይ ላይ ሲወጡ እዚህ ደርሰናል ማለት ነው። ጌ ፕራይድ ማለት ምን ማለት ነው? ቀናላቸው አመት ባል ያከብራሉ። እነሱ ብቻ አይደለም ወደ መንገድ የሚወጡት ሌሎች ደግሞ ሰዎች ክላክስ የሚያረጉላቸው አሉ እንደግፋቸዋለን የሚሉ አናፍርም በላይፍ ስታይላችን አናፍርም ነው የሚሉት እግዚአብሔር አሳልፎ እዚህ ደርሰናል ማለት ነው። ጽድቅ ተቀብሮ ኃጢአት ዙፋን ላይ ከተቀመጠ ወገኖች እዚህ ደርሰናል። ጸሎትና መጽሐፍ ቅዱስ ከትምህርት ቤት ወጥቶ ኮንዶም መታደል ከጀመረ ያለ ነው እዚህ ቦታ ነው ያለ። እግዚአብሔር ትቷል ማለት ነው ህዝቡን። ወገኖች እግዚአብሔር የተወ ሰው ምን እንደሚያደርግ አውቅ። መተዋችንን እንኳን አውቀን ወደ እግዚአብሔር መመለስ ትልቅ ጥበብ ነው። ትልቅ ጥበብ የሮማ ሀገር ልክ አሁን እንደ አሁን አሜሪካ ትልቅ መንግስት ዋናው መንግስት ሮም ነበረች። ተፈረካክሳ የወደቀችው ከውጭ ጠላት ወቅቷት አይደለም እግዚአብሔር ስለተዋት አሜሪካ አትወድቅም ያለ ማን ነው? በዚህ መንገድ ከተቀጠለ ፓስተር በምን ስልጣን ነው? ይሄው በእግዚአብሔር ቃል ስልጣን። ሀገራችን ምንም በግራና በቀኝ ብንደግፍ የእግዚአብሔር ቃል ሰዎች ውስጥ ገብተው የሰዎች ስነ ምግባራዊ ህይወት ተለውጠው ፍራ እግዚአብሔር ካልመጣ በስተቀር የትኛውም ፖለቲካ ምድራችንን ሊለውጥ አይችልም። በኢትዮጵያ ውስጥ ይሄ ነገር በጣም እየተዛመተ ነው ያለው። አንዳንድ ሆቴሎች አሉ በቃ የነሱ መገናኛ ነው የሚባል ይታወቅልን ብለው መንግስት የጠየቁበት ሁኔታ አለ። ወገኖቼ ሆይ በዚህ ውስጥ ግን የሚያበራ የጌታ ኢየሱስ ክርስቶስ የጽድቅ ብርሃን እግዚአብሔር ያድርገን። አሜን። እኛ ትልቅ አላፊነት ያለብን ቤተክርስቲያን ነን። ሳምሶን በጣም የእግዚአብሔር ሰው ነው፣ በጣም የተቀባ ሰው ነው። ግን በትንሽ ግደለሽነት ደሊላን ከራሱ ማነት ወጥቶ ከሷ ጋር ግንኙነት ጀመረ። ደሊላ ደግሞ ከፍልስጤማውያን ጋር ግንኙነት አድርጋ ያንተ የኃይልህ ምስጢር ምንድነው ትለው ነበር። እና አንዳንድ ነገር ሲነግራት ሰዎችን ከጓዳ ታመጣና መጥቶብ ስትል እየበጣጠሰ ይነሳል። አረ ባክህ ንገረኝ ያንተ የኃይልህ ምስጢር ምንድነው ስትለው አንድ ጊዜ ማንንም ምንም ባላሰረበት አዲስ ገመድ ብታሰር ኃይል ከኔ ይወሰዳል አላት። ከዛ በኋላ አሰረችው መጥቶብ ስትለው በጣጠሰ። በኋላ አትወደኝም ማለት ነው አለችው። አትወደኝም ማለት ነው እነቱን ንገረኝ አለችው። ከዛ ልክ የልቡን አውጥቶ ነገራት። እኔ ናዝራዊ ነኝ፣ ከልጅነቴ ጀምሮ ጸጉሬ ማንንም አልነካውም፣ ይሄ የተጎነጎነው ግን ቢቆረጥ
ኃይል ከኔ ይወሰዳል እንደሌላ ሰው ሆናለሁ ብሎ ተናገረ። አወቀች አይገርማችሁ? የልቡን ነግሮኛል ብላ የፍልስጤሞችን አለቆች ጠራችላል። አሁን እንደቀድሞ አይደለም፣ የልቡን ነግሮኛል። አስተኛችው ጸጉሩን ቆረጠች። ከዛ በኋላ ሳምሶን ሆይ ፍልስጤማው ያመጡብህ ስትለው እንደቀድሞ ብድግ ላለው ሲል የእግዚአብሔር ኃይል ከሱ ጋር አልነበረ። እንዳልነበረ ግን አላወቀም። እንዳልነበረ ግን አላወቀም። እግዚአብሔር ሆይ ሰማያትን ቀደ ውረድ በምንልበት ጊዜ በዛ ኃይል ከኛ ጋር አውጣ። አባቶቻችን ለኛ በነገሩን ኃይል ባህርን በከፈልክበት የትኛው ደዌ እምቢ አለው ጌታን? የትኛው መናፍስት ነው የተቋቋመው? እግዚአብሔር አምላክም የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው። እሱም ደግሞ በየመንደሩ የታሰሩትን እየፈታ የታመሙትን እየፈወሰ ነፃ እያወጣ ይዞር ነበር ይላል ለጌታ ቃል። ዛሬ ኃይል ከኛ ወዴት ሄደ? በቃ ኃይል ወዴት ሄደ? ወደ ፓስተር አትዩ፣ ወደ ገሌ ገሊትም አትዩ። በጣም ወድቀን በእግዚአብሔር ፊት በቀድሞ ክብርህ ወደ ቤቴና ማለት እንድንችል እግዚአብሔር ጉልበት ይስጠን። አንዳንድ ጊዜ መጸለይ ፈልገን አቅም ያጣ ነው። ይሄ ፖሉሽን ነው። ዝም ብሎ አይደለም፣ ስራ ብቻ አይደለም። ማገልገል እየፈለግን የሚያላዝበን ቁጭ እንድል የሚያደርገን መዋጋት እየፈለግን አቅም ያሳጣን ነገር ምንድን ነው ብትሉ ይሄ ፖሊሽን ነው። ይሄ ቤት ይጽዳ። እግዚአብሔር ቤቱን ያጽዳ።